السلام عليكم ورحمة الله وبركاته. وقلنا يتكبراتشو يوتيانا لوت سوات انقلناتشو سلامناتشو هاي مالها الحمد لله. هنا انت سنديتناتشو يقولاتشو مبين برتو بطا الله سبحانه وتعالى يطبقاتشو. زاري دي موسكي بعد سبيدو ما اتشالو معناتنا لازي تشهز عالج عندي ناثر معناتو وديالو معناتنا عندهم داتا كتاوتشو عندي سو معناتنا يتشكروان ياطان ياغنيان معناتنا ሁሌ እንደተቸገረ አይቀጥልም ሁሌ ደግሞ እንዲያገኘ አይቀጥልም ማለት ነው። አንድ ቀን ይታመማል አንድ ቀን ያጣን አንድ ቀን ደግሞ ያገኛል። እና ስለዚህ እቺ ልጅ ምንድነው የምትባት ለምን አገኘች ለምን ዘለለች በእኛ በር ነው እንዴ ሆንሽ እኛ ሰዓታነሽ ነው ስንት ነው የምትሏት ሱብሃንአላህ። የሰው ልጅ እኮ ባጣ ሰዓት ይረዳን ደግሞ ያንን ነገር እያነሳችሁ የምታሳቅቋል ለምንድነው? አንደኛ እቺ ልጅ ህፃን ልጅ ናት ገና መዝረል ትፈልጋለች መጫወት ትፈልጋለች ልጅነቷን ማስታወስ ትፈልጋለች ያጣችውን ልጅነቷን ማስታወስ ትፈልጋለች። እና ስለዚህ እሷ ስለተጫወተችና እሷ ስለጨፈረች ለምን በእኛ ብር ጨፈርሽ ማለት ትችላላችሁ እንዴ? ያንን ብር እሷ እኮ ግዴታ አውጡልኝ ብላ አላስወጣቻችሁ እናንተ አሳዘናችሁ ወዳችሁ ፈቅዳችሁ ያወጣችሁ ገንዘብ እንጂ ግዴታ አንጡ ስጡኝ ብላ አስገድዳችሁ አይደለም የሰጣችኋት ማለት ነው። እና በኮመንት ሲገባ ሱብሃንአላህ ኮመንቶች ብዙ ነገር ነው አይሁት ማለት ነው። የተሰጠ ነገር እኮ አንድ ነገር እንዴ ተተፋ ቆጠሩት የተተፋ ነገር መቼም ተመልሶ አይላስም አይደል እንደዚያ ነው። በለቱ አጥታለች ህፃኒቱ ህፃን ወልዲያ ተቸግራለች ረዳችኋት ማለት ነው። አለመርዳት ትችሉ ነበር ግን ያን ሰው ሁሌ እንዲያለቀሰ ይኖር ነው ወይ ወይስ እያለቀሰች በኖረች አኛ በታይ ሆና በተቀመጠች በእኛ በር ነው የምትል ብዙ ሰዎች ማላችሁ ማለት ነው። እንዲሁ አንዳንድ ሰዎች መልካም ነገር ተውሉና ማለት ነው መጨረሻውን በመጥፎ ታረጉታላችሁ በመጥፎ ማለት ነው። እኔ እንደዚህ አርግልሽ እያላችሁ በዚያ ነገር ልታስሩ የምትፈልጉ ሰዎች አላችሁ። ይህ ስህተት ነው። አንድ ሰው ፈልጎና ፈቅዶ አሳዝኖት ያረገውን ነገር ያን ሰው ሲደሰትና ሲስቅ ሲጫወት ሲሃው ደማቸው የሚፈላ ሰዎች ማለት ነው። ደማቸው የሚፈላ ሰዎች ይህች ሊጣ የምን ታርክ አለፈላት አሁን አልሐምዱሊላ ልጇም አደገችላት እሷም ገንዘብ አገኘች መጫወት ትፈልጋለች የፊቱን ያለፈችበትን ሁኔታ መርሳት ትፈልጋለች አይምሮዋን የፊቱን ነገር እያስታወሰ ብዙ ማረጋት ትፈልግም መጫወት ፈለገች ማለት ነው። እናንተ ግን የሷ ደስታ ሊያሳብዳችሁ ተነሳ ደማችሁ ፈላ ማለት ነው። እንደዚህ ማረግ አይቻልም ሲጀመር። አንድ ሰው እኔ ነኝና የረዳሁሽ እኔ ነኝና ሀዚህ ያደረስኩሽ ስለዚህ እኔ በታይ ሆነሽ ተቀመጭ የምትሉ ሰዎች ማለት ነው። በእኔ ቁጥጥር ስር ሆኔ የምትሉ ሰዎች ይሄ ስህተት ነው ስህተት ነው። አንድ ሰው አውቆ የረዳውን አሳዝኖት የረዳውን በኋላ ማፈሪያ ሊያደርገው አይገባም ማለት ነው። ግዴታ ተይዛችሁ አይደለም ያወጣችሁት ያንን ገንዘብ አሳዘነችን ብላችሁ ነው ያወጣችሁ። ስለዚህ እንደፈለገ መሆን ትችላለች እንደፈለገ ማለት ነው። እና ልጅቷ ደግሞ አንቺን ብኮኒ ያን ብዙ ማብዛት የለብሽም በርግጥ ልጅ ነሽ መጫወት ትፈልጊያለሽ የፊቱን ነገር መርሳት ትፈልጊያለሽ ግን ቢሆንም አታብዡ ስነ ስርዓት ይዘሽ ተቀምጠሽ በቁም ነገር ስራሽን ሰርተሽ መለወጥ አዚያ ነበርሽበት ወጥ ቦታ ከፍ ብለሽ ማየት እንዲፈልጉ ማድረግ አለብሽ። የረዱሽ ሰው ያንቺ አልፎልሽ ከፍ ብለሽ ያውሽ ይደሰታሉ ማለት ነው። እና አሁን አብዛኞቹ ሰው ደማቸው እየፈላ ነው ይሄ ግን ሊሆን አይገባም። ልጅቱ ስህተተኛ ብትሆንም ግን ልጅ ናት መጨፈር ትፈልጋለች የፊቱን መርሳት ትፈልጋለች ያንን እያስታወሰ መጨናነቅ የለባትም አዲስ ህይወት መጀመር ፈለገች። ይሄን ደግሞ እናንተ ሊያናድዳችሁ አይገባም ማለት ነው። አንድ ሰው ሰጠ ከሰጠ ደግሞ የተተፋ ነገር ተመልሶ አይላስም። አለመድረክ ትችላላችሁ አለመስጠት ትችላላችሁ እንጂ እሷን ለምን ጨፈርሽና ለምን ተመቸሽ ለምን ሳቅሽ ተብሎ እሷን ማሳቀቅና መናገር አትችሉም እናንተ። ምክንያቱም አልተገደዳችሁም መተው ትችሉ ነበር አለመርዳት ትችሉ ነበር። አንድ ሰው ደግሞ ያረገውን ነገር ሁለተኛ እንዲጸጽተው ማድረግ የለባችሁም ይሄ ስህተት ነው ከባድ ነው። አንድ ሰው የሆነ ጊዜ ወደቀ ወይም ታመመ እንበል ወይም ወደቀ እንበል ያንን ሰው አነሳ ነው ብላችሁ በቃ ሁሌ ሃኔ ስር ሆኖ ሃኔ እግር ስር ሆኖ ይቀመጥ የምትሉ ሰዎች አላችሁ። ይህ ስህተት እኮ ነው ሲጀምር
ليزي هاي النجر بفصوم تككل عادي لهم الناس على زي توات تجوات بتن هزانات هزاني تو هزان ولدي ليش تجوات يفتو مرسة تفلق عليك شيء مروان ما سجلت تفلق عليك بفتو هون يتعامل وراء تفلق له زنا مالت تفلق عليك لجنة طوان يفتو لجنة طوان ما أنت تفلق عليك على زي توات أنت جاف ربت إن أنت لم دي ما تفلق تجمر ويسال تصدي بتشوف ما تقول هنا تنو سبحان الله.